ጤና ይስጥልን ተመልካቾቻችን እንደምን አላችሁ? ይህ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጥታ የሚተላለፍላችሁ የ7 ሰዓቱ የዜና ወጃ ነው። ከዜናዎቹ ጋር አማረ ማሙ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ዛሬ ረፋዱ ላይ ወደ ጅቡቲ ያመሩ። ጠቅላይ ሚኒስትር ኃይለ ማርያም በጅቡቲ ቆይታቸው በ13ኛው የኢትዮ ጅቡቲ ከፍተኛ ሚኒስትሮች ኮሚሽን ስብሰባ ላይ ተሳተፉ። የኮሚሽኑ ስብሰባ ሲጠናቀቅም ሁሉን አቀፍ አዳዲስ የልማት ስምምነቶች ይፈረማሉ ተብሎ ይጠበቃል። ይህም የሁለቱን ሀገራት ግንኙነት ወደ ላቀ ደረጃ የሚያሸጋግር ነው ተብሏል። ሪፖርተራችን ሀብታሙ ጣሂር እንደዘገበው አምስተኛው ጠቅላላ ምርጫ ነጻ፣ ሰላማዊ፣ ዲሞክራሲያዊ፣ ፍትሃዊና በህዝብ ዘንድ ተአማንነት ያለው እንዲጠናቀቅ የመገናኛ ብዙሃን ሚና ሊጠናከር እንደሚገባ ተገለጸ። የ2007 ግማሽ የበጀት አመት የፌደራል የክልል ኮሙኒኬሽንና የመገናኛ ብዙሃን ዘርፍ የጋራ ምክክር መድረክ በጅማ እየተካሄደ ነው። ለዚያ ዘገባ ብራን ያያየው። የመገናኛ ብዙሃን ምርጫው ነጻ፣ ሰላማዊ፣ ዲሞክራሲያዊ፣ ፍትሃዊና ተአማኒነት እንዲኖረው መስራት እንደሚጠበቅባቸው ነው የመንግስት ኮሙኒኬሽን ጽህፈት ቤት የገለጸው። ሚኒስትሩ አቶ ሬድዋን ሁሴን በግንቦት የሚካሄደው ምርጫ ሁለንተናዊ በሆነ መልኩ ስኬታማ ሆኖ እንዲጠናቀቅ የዘርፉ ተዋንያን ተሳትፎ የማይተካ ሚና አላቸው። ምርጫው ነጻ፣ ሰላማዊና ዲሞክራሲያዊ እንዲሁም ፍትሃዊ ሆኖ በዋነኛነትም የሀገራችን ህዝቦች አመኔታ በራሳቸው ተሳትፈው የተጎናጸፈ ሆኖ እንዲጠናቀቅ ዘርፉ ያለበት ኃላፊነት ከፍተኛ ነው። በመሆኑም ይህንኑ የሚመጥን እንቅስቃሴ ለማረጋገጥ ከፍተኛ ዝግጅት በማድረግ የጀመርነውን እንቅስቃሴ ማጠናከር እጅግ አስፈላጊ ይሆናል። ዘርፉ በመራጭነት ለተመዘገቡ ህዝብ በቂ መረጃ በመስጠት በእውቀት ላይ ተመስርቶ እንዲወስን ማድረግ እንደሚገባው ማሳስቧል። ለዚህም በፌደራልና በክልሎች የተቀናጀ የመረጃ አቅርቦት ስርዓት እንዲዘረጉ ሚኒስትሩ አስገንዝቧል። መገናኛ ብዙሃን ህዝብን የሚያሳትፉ የውይይትና የምክክር መድረኮችን ለፖለቲካ ፓርቲዎች እንዲያመቻቹ ሚኒስትሩ ጠቁመዋል። መገናኛ ብዙሃን መረጃ ለህዝብ በማድረስ ያለባቸውን ኃላፊነት ለመወጣትም እንቅስቃሴያቸውን ሊያጠናክሩ ይገባል። የፎረም አምስተኛውን የህዝብ ተወካዮችና የክልል ምክር ቤቶች አባላት ምርጫ እንቅስቃሴ በጀመርንበት ወቅት የሚካሄድ በመሆኑ የራሱ ልዩ ተልዕኮ ይኖረዋል። ይኸውም ምርጫ ባለፉት 4 ሀገራዊና 4 የአካባቢ አስተዳደር ምክር ቤቶች ምርጫዎች እየጎለበተ የመጣውን ልምድና እየሰፋ የመጣውን የፖለቲካ ምህዳር ወደ ሌላ ከፍታ ለመውሰድ ያስችለናል። አገሪቱ የጀመረችው የልማትና የዲሞክራሲ ስርዓት ግንባታ ህዝቡ ባደረገው ርብርብ ፈጣንና ቀጣይነት ያለው ውጤት እየተመዘገበ መሆኑንም አቶ ሬድዋን አስተውሏል። ውጤቱ በዘርፉ ተዋንያን ባከናወኗቸው ስራዎች ሚና ጭምር መመዝገቡንም አረጋግጧል። ለህብረተሰቡ በቂ መረጃ በማድረስ በኩል የተከናወኑት የተግባቦት ስራዎች አበረታች እንደነበሩ በግምገማ መረጋገጡንም ሚኒስትሩ አመልክቷል። የጨፌ ኦሮሚያ ምክር ቤት ምክትላፈ ጉባኤ አቶ አብዲ ጣ በበኩላቸው ዘርፉ የአገሪቱን እድገት ለማረጋገጥ የሚያበረክተው አስተዋጽኦ የላቀ እንደሆነ ተናግረዋል። በመድረኩ በግማሽ አመቱ አጋማሽ የተከናወኑ ስራዎች፣ የክልልና የፌደራል መስሪያ ቤቶች የኮሙኒኬሽን ስራዎች አፈጻጸም ላይ ውይይት ይካሄዳል። የመከላከያ ሰራዊት ያገር ድንበርን ከጠላት ከመከላከል ባለፈ ያከናወናቸው ያሉ የልማት ስራዎች የህዝብ አንድነቱን ይበልጥ የሚያረጋግጥ መሆኑን የቢሾፍቱ ከተማ ነዋሪዎች ተናገሩ። የፌደራል አየር ኃይል ኦፕሬሽናል ስራዎች ምክትል አዛዥ ብርጋዴር ጄኔራል ማአሾ ሀጎስ የመከላከያ ሰራዊት ያገርቱ ሰላምን ከማረጋገጥ ባለፈ የልማት አጋርነቱን ተጠናክሮ ይቀጥላልን ብለዋል። የፌደራል አየር ኃይል አባላት ከቢሾፍቱ ነዋሪዎች ጋር በመሆን 3ኛውን የመከላከያ ሰራዊት ቀን አክብረዋል። ሀብታሙ ድረስ ኢፌድሪያ የኸላ ባላት 3ኛውን የመከላከያ ሰራዊት ቀን በፓናል ውይይትና በተለያዩ ዝግጅቶች ከቢሸፍቱ ከተማ ነዋሪዎች ጋር አክብረዋል። በፓናል ውይይቱ የመከላከያ ሰራዊት በሕገ መንግስቱ የተሰጡ ተልዕኮች አፈጻጸም፣ በሀገሪቱ አስተማማኝ ሰላም ለማስፈን ያከናወናቸውን ተግባራት፣ ሰራዊቱ በሰላም ማስከበር በተሰማራባቸው ሀገራት ያሳየውን ያፈጻጸም ብቃትና በልማት ስራዎች እያከናወናቸው ያሉ ተግባራትም ቀርበዋል። የፓናል ውይይቱ አቅራቢና የመከላከያ ኢንጂነሪንግ ኮሌጅ ዋና አዛዥ ኮሎኔል ሀጎስ ብርሃኔ እንደሚናገሩ ሩትም ሰራዊቱ የሀገር ዳር ድንበርን ከማስከበር ባለፈ በልማቱ ዘርፍ ውጤታማ ተግባራትን እያከናወነ ነው። መከላከያችን በጣም በርካታ ትምህርት ቤቶችና ኮሌጆች በተለያየ ደረጃ የሚያስተምሩ የትምህርት ተቋማት አሉት። በዚሁ በተለያየ ሙያ የተማሩና ተመርቀው የወጡ አባሎቻችን በተለያዩ የመከላከያ ክፍሎች እንዲሁም በህብረታብረትና ኢንጂነሪንግ ኮርፖሬሽንና በመከላከያ መሰረተ ልማት ዘርፍ ስር ተሰማርተው
በርካታ የልማት ስራዎች ያከናውኑ ይገኛሉ። በባሉ ላይ የተሳተፉ የቢሸፍቱ ከተማ ነዋሪዎች የመከላከያ ሰራዊቱ የሀገር ዳር ድንበርን ከመጠበቅ ባለፈ ያከናወናቸው ያሉ የልማት ስራዎች የህዝብ አጋርነቱን ይበልጥ የሚያረጋግጡ ናቸው ብለዋል። በአሁኑነት ሀገሪቱ እያለማ ከአጥያቆቱ የኢፌዴሪ አየር ኃይል ኦፕሬሽናል ስራዎች ምክትል አዛዥ ብርጋዴር ጀነራል ማአሹ ሀጎስ ሰራዊቱ የሀገሪቱን ሰላም የማረጋገጥና በልማቱ የሚያደርገው ተሳትፎ ይበልጥ ተጠናክሮ ይቀጥላል ብለዋል። ሰራዊታችን ለጦርነት ብቻ ሳይሆን እንደተባለው ለልማትም ለሰላምም የቆመ ኃይል በመሆኑ ሰላማችንና ልማታችን ቀጣይ በሆነ መንገድ ወደተፈለገው አቅጣጫ እንዲሄድና የተፈለገው ደረጃ እንድንደርስ ሌት ተቀን ሰራዊታችን አብሮ ከህዝብ ጋር ይሰራል። በበዓሉ ላይ የመከላከያ ሰራዊቱ በልማት መስክ እያከናወናቸው ያሉ የልማት ስራዎችን የሚያሳይ ዘጋቢ ፊልምና የፎቶግራፍ አውደ ርዕይ ቀርቧል። ባለፉት 4 አመታት እየተካሄዱ ያፈርና ውሃ ጥበቃ ስራዎች ወጣቶችና ሴቶችን ተጠቃሚ ያደረጉ መሆናቸውን የአማራ ክልል ግብርና ቢሮ አስታወቀ። በክልሉ የሚካሄደው ያፈርና ውሃ ጥበቃ ስራ ተጠናክሮ ቀጥሏል። ለዝርዝሩ እንዳለ ዘውዴ። በአማራ ክልል በሚገኙ 3267 ቀበሌዎች ጥር 1 ቀን የተጀመረው ያፈርና ውሃ ጥበቃ ስራ ተጠናክሮ እንደቀጠለ ነው። በየለቱም 5.3 ሚሊዮን አርሶ አደሮች በመሳተፍ ላይ ናቸው። ባለፉት 4 አመታት በተካሄዱ ያፈርና ውሃ ጥበቃ ስራዎች የተጎዳ መሬት ከማገገሙም በላይ ስራ አጥ ወጣቶችንና ሴቶችን ተጠቃሚ እያደረጉ ይገኛል። ስራ አጥ ከብዬ እየተመለመልኩ ከተመለመልን በኋላ 40 በገስቶ 15 አደራጅቶ ሰጠን። ናውን በጉን ያደለን ነው ባለው እዚው ይሰራን ሳስታና በመልቀም ራሱ በዚህ ግይ ያገኘብን ተፋሰስ ባልተሰራ ጊዜ ወተታቸው ድርቅ ነበር። ድርቅ ነበር በጣሳ በፍልት ነበር ምናልባት አሁን በጆክ ያለን ነው። የክልሉ የተፈጥሮ ሀብት ልማት ጥበቃና ውሃ ማሰባሰብ የስራ ሂደት ባለቤት አቶ ጌታቸው እንግዳየው እንደሚናገሩት በሰብል ምርት ላይም ጭማሪ ተገኝቷል። ምርትና ምርታማነት ጨምሯል። የታችኛው የተፋሰስ አካባቢ መጠበቅ ተችሏል። ውሃውን በመሰነቃችን አፈሩን ካለበት ቦታ እንዲቆይ በማድረጋችን በሰብል ምርትና ምርታማነት ከፍተኛ ለውጥ እየተገኘ ነው። የአማራ ክልል ግብርና ቢሮ ምክትል ኃላፊ ዶክተር ደመቀ አጥላው ወጣቶች በተፋሰስ ልማት አማካይነት ከደን ውጤቶች ተጠቃሚ በመሆን ገቢ ያገኙ ነው ብለዋል። የእንስሳት እርባታ ስራ ከተፈጥሮ ሀብት ልማት ስራ ጋር አያይዞ መስራት የጀመሩ ወጣቶች አሉ። ወጣቶች ሰው የገባ ገንዘብ እያገኘ ነው። ብዙ ቦታ ላይ ቢኬድ በተለይ በውል መሬቶች ላይ ወጣቱን የንብ ቀፎዎችን በተለያየ መንገድ እያቀረብለት የንብ ሀብት ልማት ስራ ውስጥ ገብቷል። በአማራ ክልል በያዝነው አመትም 1 ሚሊዮን ሄክታር መሬት በአፈርና ውሃ ጥበቃ ስራ ለማልማት ነው እንቅስቃሴ እየተካሄደ የሚገኘው። በተመሳሳይ በደቡብ ወሎ ዞን የሚገኙ አርሶ አደሮች ከዚህ ቀደም የሰሯቸው የተፈጥሮ ሀብት ልማት ስራዎች የአካባቢውን ስነ ምህዳር እየቀየሩ በመሆናቸው የዘንድሮን የተፈጥሮ ሀብት ልማት ስራ በተነሳሽነት እያከናወኑ መሆኑን ገለጹ። በደቡብ ወሎ ዞን በሚገኙ 561 ቀበሌዎች ህብረተሰቡ የተፈጥሮ ሀብት ልማት ስራዎች እያከናወነ ነው። አባይነህ ጥላሁን ዝርዝሩን ከስፍራው አድርሶናል። አርሶአደሮቹ ልዩ የብርታት ኃይል ይነበብባቸዋል። ተፈጥሮን ታግሎ ለማሸነፍ ቃል ወረዳ 025 ቀበሌ ልዩ ስሙ አዳሚ ለጎርፍና ለድርቅ እጅ አንሰጥም ቃላቸው ነው። እኛ ታች ቆላ ላይ ያለነው እዚህ ላይ የምንሰራው ከዚህ ያለው ውሃ ተንድርድሮ ታች ያለውን አካል ይጎዳል። እዚህ ይሄ በውሃ በሚያዝ ጊዜ ደግሞ እታች ያለው የመስኖ አካል ይበረታል እና ያሉትም ችግኞች እዚህ ያለው ውሃ ሲታቆር ማለት ነው። አሁን ብላጊ ላይ ካቆረ ቀጣይ እስከ ክረምት ድረስ ደግሞ ያ የመስኖ ኃይል ይበረታል። ይህንን በማገናዘብ ከዚህ ከተራራ የሚወርድ ውሃ እታች ያለውን አካል እንዳያጠቃ፣ እዚህም ያለውን አፈር እንዳይሸረሸር ይጠቅማል በሚል ያው እያቀናጀን እየሰራ ነው። እያንከባከብን ነው የምናየው። ሴቱም ወንዱ የኔ ነው ብለን ነው። ማንም ሰው አስጨንቆንና አስገድዶን ሳይሆን በራሳችን ችግርን እናባራለን። በቃ ልጆቻችን እናስተምራለን ብለን
ውጤት ያለው ለምንነት ተነሳ ነው በቆራጥነት የቀበሌዋ ዋና አስተዳዳሪ አቶ መኮንን ተፈሪ የዘንድሮን የተፈጥሮ ሀብት ስራ በአጭር ቀናት ለማጠናቀቅ የልማት ቡድኖችና የአንድ ለአምስት አደረጃጀቶች ተግባራዊ ተደርገዋል ነው ያሉት። 45 ቀን ስራ የ45 ቀን ስራ በ25 ቀን ማጠናቀቅ አለብን በሚል ያው ተግባብተናል። እኛ አጠቃላይ የእያንዳንዱ ልማት ቡድን ስራውን ተለክቶ ተሰጥቶት በባለሙያ ያንን አሁን ወደ ማጠቃለል ደረጃ ላይ ደረሰ። የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ ደበበ አድማሱ ባለፉት 5 አመታት በዞኑ በተሰሩ የተፈጥሮ ሀብት ልማት ስራዎች የአካባቢው ስነ ምህዳር እየተለወጠ አርሶ አደሩም የእንስሳት ሀብትና የመስኖ ተጠቃሚ በመሆኑ ምርታማነት በዞኑ እየጎለበተ ነው ይላሉ። ህብረተሰቡ መንግስትን ባለሙያም የሚችለውን ሁሉ ለመስራት ጥረት አድርጓል። ከዚህ ጋር ተያይዞ አሁን አካባቢ እየተቀየረ ነው። በተለይ የምስራቁ አካባቢ የምንለው የእጽዋት ከቨሬጅ በከፍተኛ እያደገ ህብረተሰቡ ከዚህ ጋር ተያይዞ የምርታማነት እያደገ በፍራፍሬ ልማት እየተጠቀመ ወደውን ማነብ እየተጠቀመ ያለበት ሁኔታ ነው ያለውና ከዚህ ጋር ተያይዞ የሰብል ምርታማነታችንም እየጨመረ ነውና በበርካታ አካባቢዎች የተፈጥሮ ሀብት ስራችን የአርሶ አደርን ተጠቃሚነት እያረጋገጡ ነው የሚልበት ነው። በደቡብ ወሎ ዞን በሚገኙ 501 ቀበሌዎች የተፈጥሮ ሀብት ስራው ከጀመረ ከጥር 1 ጀምሮ ነው። በዚህ በደቡብ ወሎ ዞን በሚገኘው የቃል ወረዳ 025 ቀበሌም ከ3000 የማያንስ ህዝብ ወጥቶ ከማለዳው ጀምሮ ስራውን እያቀላጠፈ ይገኛል። ምናልባትም ለ45 ቀን የሚሰጡት ይህ ነፃ ጉልበት በእያንዳንዱ ግለሰብ ሲባዛ ምን ያክል ገንዘብ ለአካባቢ ጥበቃው አስተዋጽኦ ያደርጉ መሆኑም ይህም ደግሞ ለዓለም አቀፉ አጠቃላይ የአየር ንብረት ለውጥና የአካባቢ ጥበቃ ስራ ምን ያክል አስተዋጽኦ እንዳለው መገመት አያዳግትም። የኢትዮጵያ ብሮድካስቲንግ ኮርፖሬሽን አባይ ነጥላሁን በቦሎ። ወጣቱ ትውልድ በሀገሪቱ የተጀመረውን ልማት ዲሞክራሲ እድገት ለማስቀጠል ራሱና ማህበረሰቡን ለመጥቀም ከህወሓት ኢህአዴግ ስኬታማ ትግል ትምህርት ሊወስድ እንደሚገባ ምሁራን ገለጹ። ለዚያ ዘገባ አማረ ተመስገን። ድህነትን ለማስወገድ በሚደረገው ጥረት የህወሓት የትግል ተሞክሮ በመቀመር የወጣቱን አቅም መገንባት እንደሚያስፈልግ ምሁራን ገልጸዋል። የትግሉ ሂደትና ስኬታማነት ለወጣቱ ትውልድ ብቻ ሳይሆን ለአፍሪካም ጭምር ማካፈል እንደሚያስፈልግ ይናገራሉ። የትምህርት ሚኒስትር ዴታ ዶክተር ካባው ኬሳ ምን ብሎ ስራ ስለሆነ አንድ ትግሉን ያመጣው ኃይል ዘላለማዊ አይደለም፣ ይቀጥላል ነው። ወጣቱ ኃይል ምንድን ያገኘ ነው ከዚህ እያለ መልካም ተሞክሮቹን እየቀመረ ትክክለኛ ትምህርቱን እየወሰደ ለወደፊቱ በእጁ የገባው ድል እንዳይቀለበስ ትልቁን ጥረት ማድረግ አለበት። በሲቪል ሰርቪስ ዩኒቨርሲቲ የምጣኔ ሀብት መምህር ረዳት ፕሮፌሰር ተሾመ አዱኛ በበኩላቸው በህወሓትና በኢህአዴግ አባል ድርጅቶች የተመራው የህዝቦች ትግል የሀገሪቱን ታሪክ በመቀየር ሀገሪቱ በልማት ጎዳና እንድትጓዝ አስችሏል ይላሉ። ህወሓትን የትግል ልምድ የነሱን የማኔጅመንት ቴክኒክ ፕራክቲሱን ለዓላማ መገዛት መሰረታዊ የሆኑ አይዲዮሎጂዎችን ተቀብሎ ማመን እነዛ ነገሮችን ምንማርና ምንቀበል ከሆነ ለወደፊቱ ኢትዮጵያ ውስጥ ደረጃ አሁን በቂ የሆኑ መሰረታዊ መረጃዎች አሉ፣ መሰረታዊ የሆኑ ምልክቶች አሉ፣ መሰረታዊ የሆኑ ለውጦችን አይተናል። ይሄንን ተማምረን መሄድ እንችላለን። የሲቪል ሰርቪስ ዩኒቨርሲቲ ፕሬዝዳንት ዶክተር ኃይለ ሚካኤል አበራ ትግሉን የተመለከተ ጥናትና ምርምር በማካሄድ ለወጣቱ ትውልድ ማስተላለፍ እንደሚገባ ይናገራሉ። ኢትዮጵያ ህዝቦች፣ የኢትዮጵያ ብሔር ብሔረሰቦች ያደረጉት ተጋድሎ እና ያስገኙት ውጤት ለአፍሪካ ተሐድሶ ጭምር ዋጋ ያለው ጉዳይ ስለሆነ የነገር በስፋት እንዲታወቅ ግንዛቤ እንዲያዝበት ከዛም ጋር ተያይዞ ወጣቱን ስናስተምር ስናሰለጥን የታሪኩ የማህበራዊ ዘርፉ እድገት መሰረታዊ መነሻ እንደሆነ እያሳዩ የመሄድ አስፈላጊነት ሌሎች የህብረተሰብ ክፍሎችን በዚሁ መልክ ማየት ይቻላል። ከዚህ ላይ የተደራጁ የጥናት እና የምርምር ተቋሞችን ማቋቋም ያስፈልጋል። የህዝባዊ ወያኔ ሀርነት ትግራይ ህወሓት የተመሰረተበት 40ኛ ዓመት የምስረታ በዓል የካቲት 11 2007 በዋናነት ይከበራል።